ደጉ ለአገር ሲያስብ ክፉ ለራስ ብቻ ቃል ኪዳኑ ላይ ዘልቅ የጎሳ ጋብቻ በዚህ ይብቃ ሰውን በክፋት ማጠፋፋት። ኢትዮጵያ ጎሎባት ምን ብታጎልብን እንዴት እንላለን? እናጥፋት ትቅርብን። ይጠምቀዋል እንጂ እያለቀለቀ ሰው ጋኑን አይሰብርም ጠላው ስላለቀ። ዋው! ዲበኩል ዘግናናው አዲስ ዜማው እጅግ በጣም ተወዳጅ ሆኖለታል። ያው የሴፉ ቤቢስ እንግዳ ሆኗል። እንዴት ነው ለዲር ዲበኩል ዲባች? እንዴት ነው አለ እንዴት ነው? ይጠምቀዋል እንጂ እያለቀለቀ ሰው ጋኑን አይሰብርም ጠላው ስላለቀ። በጋን የተመሰለችው ኢትዮጵያ ናት። አዎ፣ በጋን የተመሰለችው ኢትዮጵያ ናት። ምን ለማለት ፈልጌ ነው? ያው ጋን እኔ ከራሴ ከድሮ አያቴ ጀምሮ ሴት አያቴ ይሄ ጋኑ ይታጠባል ይታጠናል፣ በወይራ በግራዋ ይታጠባል። ትዝ ይል እንደሆነ አይተው እና ሁል ጊዜ እያጠቡ እያጠኑ ጠላ ይጠመቅበታል። እና ለመናገር የፈለግኩት በዚህ ሙዚቃ ውስጥ ጋኗ እንደ ኢትዮጵያ ናት። የፈለገ ያው ጠላ ይጠመቃል፣ ጠላው ደግሞ ይጠጣና ያልቃል። ልክ ሲያልቅ ጋኑን አውጥተው ከሻ ያደረጉትም እንደገና ይታጠናል፣ ይታጠብና ከዛ በኋላ ደግሞ የሚጣፍጥ ሌላ በታጠበ በታጠነ ቁጥር የሚጣፍጥ ጠላ ይጠመቅበታል። ስለዚህ ኢትዮጵያም ብዙ ልንከፋ የምንችልበት ብዙ የጎደሉ ነገሮች፣ ብዙ ድህነት ውስጥ ብዙ በቃ የሚያጣሉን የሚያጨጋጭጉን ነገሮች አሉና ኢትዮጵያን መቼም አንሰብራትም። ኢትዮጵያን መቼም ትጥፋ፣ መቼም ትሰበር፣ እንደዚህ ትሁን፣ መጥፎ መጥፎን አንመኝም ለኢትዮጵያ። ሁል ጊዜ እያጠብን እያጠንን ወደ ተሻሻለ ህይወት፣ ወደ ልዩ ወደ ሆነ እድገት ነው እንጂ መውሰድ ያለብን። በቃ ኢትዮጵያ እንደዚህ አርጋኛለችና ትፍረስ ማለት የለብንም። ትሰበር እንደጋኑ ማለት እሱን ለማ በጣም ደስ የሚል አስብ። በጣም በሳል ግጥም ነው። የግጥሙ የልማቅ ብራብ ነው። ዜማው ያንተ ነው። ዜማው ነ ያው ለሴፉ ቤቢስ ተመልካቾች ደግሞ የምታዩቸው የሚገርሙ በኢትዮጵያ ሙዚቃ ላይ ትልቅ ቦታ የሚሰጣቸው እነ ጆቫኒ ሪኮ ይታየኛል። እንዴ ኤንዲ ቤተ ዜማም አለ፣ ክብረት ዘኪዎስ፣ ጆኒ ሳክስፎኒስቱም በጣም ለየት ባለ ሁኔታ። አብይ ይባላል። አብይ እንግዲህ የበርክሌ ዩኒቨርሲቲ ግራጁዌት ነው፣ ትልቁ የሙዚቃ ዩኒቨርሲቲ። በጣም ፕሮፌሽናል ሙዚቀኛ ነው። ስለዚህ ድራመሮስ እንዲያይኛል። አቤ ለባንዱ የሚገርም ጆቫኒ እና ኤንዲ ያው ሙዚቃውን በአሬንጅመንት እሱ ነው የተሳተፈበት። ጆቫኒ ደግሞ ቤዝ ጊታርም ተጫውቷል እዚህ ሙዚቃ ላይ። ይህ ሙዚቃ ትዝ ይል እንደሆነ ለአንተም ሰምተኋል ከአልበሚ ውስጥ የተወሰኑ ሙዚቃዎች በጣም እና ከሁለት ዓመት በፊት ይሆናል ይህ ሙዚቃ የተሰራው። የሚገርም ግን ለዛሬ ጊዜ የሚያልፍበት እሱ ነው ግርም ብሎን በቃ ማለት ምንም ማለት ጊዜውን እንደዚህ ሲንክ ነው ያደረገው እንጂ በቃ ከሁሉም ዘፈኖች በፊት አንደኛ የተሰራው ይሄ ሙዚቃ ነው ለአልበሜ። ብዙ ሰዎች እንደ ራሳቸው አመለካከት ተንትነውታል። ለምሳሌ የተለያየ አይዲዮሎጂዎች ይኖራሉ፣ አስተሳሰቦች። ለኢትዮጵያ የሚበጃት ይሄ መንገድ ነው ማለት ጠላ ማለት ነው። አዲስ ጠላ ነው እንጂ ጋኗ ግን ኢትዮጵያ ግን እዛው መሆን አለባት። በዚህ የወሰዱ ሰዎች አሉ። ሊያስኬድም ይችላል። በጣም አሪፍ ዘፈን ነው። መጨረሻ ላይ ታዩታላችሁ፣ ትጋበዛላችሁ። በጣም አሪፍ ዜማ። ሰሞኑን የሆነ አፍሪካ ሀገር ሄደ ነበር ልጄን ለመጎብኘት። ዛምቢያ ሀገር ነው ልጄ፣ ከዚህ በፊትም ተናግሬዋለሁ። እሱን ለመጎብኘት ዛምቢያ ሀገር ሄጄ ነበር። ይሁን ለየት ያለ ነገር አጋጠመ በጣም እንደውም እዚህም ከዚህ ሙዚቃ ጋር አንድ ቨርስ አለ የመጨረሻው አካባቢ ላይ፣ ጥላው ስለማትቀር እውነትም ቦታዋን ወይም ደግሞ ስታው ስለማትቀር እውነትም ቦታዋን አንጥፋት ለምንም ሀገሪ ኩታዋንም ይላል የመጨረሻው ስንኝ ላይ ማለት ነው። እና ይህንን ግጥም በአካል እዛ ዛምቢያ በነበርኩበት ጊዜ ሆቴል ውስጥ ልክ እንደገባው ይሄ ሻንጣ ተሸክመው የሚያስገቡት ቤልቦይ የሚሏቸው
ሻንጣ ተሸክሞ የሚያስገባው ሰውዬ ቲፕ ከሰጠ ነው በኋላ ምን ብሎ ቢመርቀኝ ጥሩ ነው? May God bless you with white kids ብሎ በጣም ከውን ያለ ነው ማለት እንዴት ማለት ነጭ ልጅ ይስጥህ ብሎ እንዴት አንድ አፍሪካዊ ቢመርቅ ይችላል? እዛ ቀውጥ ያረግ ነው we're proud Ethiopians we're proud Africans ምናምን black people ማለት ደንግጠን ነው ገባህ አይደለ? ይሄ የሚያሳየው ምንድነው የኮሎናይዜሽን የምናምን የቅንግዛት አስተሳሰብ ያለው ተጽኖ ነው እና እንደ ትልቅ blessing ወይም በረከት አርጎ ነው የመረቀና እንደዛ አይነት እንትን ውስጥ ገባንና ዞር ብለን በየሳስበው አሁን እዚ ሙዚቃም ላይ ምን አጋጠመኝ አንጥፋት ለምንም ሀገሬ ኩታዋል ኩታ የተከበረ ልብስ ነው በእኛ ሀገርና እሱን አንጥፋት ለምንም ይሄን ማለት ምንድነው ብዙ ጊዜ አፍሪካ ላይም ኢትዮጵያ ላይም የብራብ ተጽኖ አለ ማላችን ገብተው ማበጣበጥ ማራ በቃ እንድንገዳደል እንድንጨራረስ the whole time ለብዙ ዘመናት አፍሪካን እንደዛ ሲያርጉ ነው ይኖሩትና አሁንም ደሞ እኛ ሀገር ላይ ተጽኖ እናያለን ስለዚህ ያንን አንድነት ያንን ኩራት ሁላችንም በአንድነት እንሆን ነው ምን ማውጣት ምን ይችላል ለሌላው ማፍሪካ ሼር ማድረግ ምን ይችላልና ተዚለ እንደሆነ የኃይለ ስላሴም ንግግር አለ አንዱ ዘር ካሌላው ዘር ሚለው የቦብ ማርሊ ዘፈን ዋር ሚለው ላይ የገባው ማለት ነውና የዛን ጊዜ ትልቅ ተጽኖ ነው የፈጠሩት ዞሮ ዞሮ እናንተ ጋር ይደርሳል ይያሉ ሲያስጠነቅቁ ነበር ኃይለ ስላሴና ምንድነው ይሄንን ተጽኖ ማሸነፍ ምን ይችላል አንድ ስንሆን ነው ይሄን ተጽኖ ደሞ እየፈጠሩብን ያሉት ምዕራባውያን ናቸውና ብዙ አፍሪካውያን አሁን እንደነገርኩ ነጭ ሎጂስቲክስ ብሎስ ከመመረቅ ድረስ በእነሱ ተጽኖ ውስጥ ያለ አስተሳሰብ ነው ምን ይሄል በቃ የበረከት መጨረሻው ነጭ ልጅ በጣም ይሰቀጥታል ማለት አላመን አላመን በጣም ነው የሚያስቀጥ በቃ ብሬኖሽ እንደሚባለው በቃ አስተሳሰባቸውን ልክ ነው በእንደዚህ አይነት መንገድ በቃ ነጭ ልጅ ማግኘት ማለት የመጨረሻው የመባረክ ምልክት አድርገው አስቡታል በጣም ያሳዝናል ግን እኛ ጥሩ ምሳሌ መሆን እንችላለን አሁን እኮ ነቃያለን እንችላለን አልፈን ወደ አፍሪካም ልክ ነው አሁን ያለው ሙቭመንት በተለይ አሁን ዳያስፖራው ምናምን ላይ ደግሞ መታየው ያስደነግጣል ማለት ከየትም ይምጣ ኢትዮጵያዊ ሆኖ አንድ መሆን አለበት ሁሉ ነገር ረስቶ ኢቭን ለወደፊት ልጆቻችን ማሰብ አለብን እኛ መኖር ካስጠላን ለወደፊት ልጆቻችን እናስብ ምክንያቱም ይሄም ያኮራ ትልቅ አገር ነው ያለን ስለዚህ እሱን ነው ነው ጥሩ በጣም ይገርማል አፍሪካን ነቃ የሚሉበት ወደ ራሳችን ቀልብ እንመለስበት በራስ ቆዳ ቀለም ምትኮራበት ልክ ነው ዘመን ይመጣል ልክ ነው እንደው የጉዞን ነገር ካነሳ ከልጅ ጋር ፎቶ ያያየው ነው አዎ ዜማ አደገ እንዴዚህ ጋር ደርሷል እኮ ግን 11 አመቱ ነው አስቦ ለምንድን ነው ከእናቱ ጋር እንዲኖር የወሰናችሁት እኔ ነኝ የወሰንኩት ያው በጊዜው የኔም ስቴብል የሆነ ነገር ላይ ስላልነበር የዛሬ 8 አመት አካባቢ ማለት ነው 3 አመቱ ላይ ያለ ነው የወሰድኩት እና ግን ከዛ በኋላ በደንብ ኮሚኒኬት እናደርጋለን የተስተካከለ ነገር እስኪመጣ ድረስ አሁን በቅርብ እንደውም ሊመጣ ያሰበ ነው ኦ ደስ ይላል ሲንግል ዳድ ና ሲንግል እንዴት ነው ማለት ለምሳሌ ሲንግል ማም የተለመደ ነው ብዙዎች እንደውም ቃለ መጠየቅ አድርጋለሁ ነገሮች ካልተሳኩ መቼስ ምን ይደረጋል አብሮ መኖርን የመሰለ ነገር የለም ካልሆነ ደግሞ መለያየት መፍትሄ ነው የሚሉ አሉ ሲንግል ዳድነት እንዴት ይገለጻል? ኦ በጣም ቀላል ነው የሚባል ነገር የለም ምክንያቱም መጀመሪያ ላይ ያው ፕላን ባረኩት ሰዓት ስላልሆነም የመጣው ልጅ ቻሌንጂንግ የሆኑ ጊዜያቶች አሉ። ምንድነው ሲንግል ዳድ ወይም ደግሞ ብቸኛ ሆነ አባት ስትሆን ችግሩ ሳይኮሎጂካል ነው። ራስ ማድረግ ካልቻልክ አንዳንድ ነገሮችን ልጅን በሚገባው ሰፖርት ማድረግ ካልቻልክ በጊዜው ማለት ነው እንደዛ አይነት ዲፕሬሽን ውስጥ የሚከቱ አስተሳሰቦች ይመጡብኛል ግን ራሴን ደሞ አጠንክሬ ልጅን ሰፖርት ማድረግ መደገፍ ስችል ደሞ ሳይኮሎጂካሊም እንደገና ደሞ በረከት መሆኑ ልጅ ራሱ እየተሰማ ይመጣል እንዲሁ ስታየው እኔ መጀመሪያ ልጅን እንደዚህ ራስ ሆኖ ሳይው ነው በቃ ራሴን ማይነው ነው ደሞ አንተ ይመስላል አዎ በጣም ራስ ፎቶኮፒ በጣም እና
ቻሌንጂንግ ፓርት አለው ሁሉ ግዜ ግን ያደጉ ሲመጡ ከነሱ ጋር ግዜ ማሳለፍ ሲጀምር አንተ ነህ ተጠቃሚ ከልጆች በላይ የመንፈስ እርካታ ሰላምን ምናምን ይሰጣል ምክንያቱም እግዚአብሔር ጸጋ ስለሆነ ማለት ነው ለአዲስ የፍቅር ግንኙነት ራስን አዘጋጅታል አይ እስካሁን የለም እንግዲህ ሲኖር ምን ችግራል ኦፕሽናል ከመጣማ አዎ እግዚአብሔር ካመጣው እንቀበላለን ያኔ ስላልተዘጋጀ ሊሆን ይችላል አሁን ተዘጋጅተ ስታስበው ግን ምን አይነት የፍቅር አጋር ታለማለህ እንደዚህ ዲፋይን ማድረግ እኮ ከባድ ነው ምንም ፐርፌክት የሆነች ወይም ሙሉ የሆነች ሴትን ማግኘት ይከብዳል ወይም ወንድን ለሴቶች ግን አንዳንድ ጊዜ በቃ አይምሮ ዝግጁ ከሆነ አሁን የተዳር አጋር ያስፈልገኛል ስትል ኮምፕሮማይዝ የምታረጋቸው ነገሮች ሊኖሩ ይገባል ምክንያቱም ሁላችንም እናወጣው እንደዚህ ብትሆንልኝ እንደዚህ አንተም ራስ ሙሉ አይደለህም በቃ ግን ቢያንስ አንድ መስፈርት ግን እኔ ማቀው አለኝ አንተ እሺ እሺ ቢያንስ ጋኑ እንዲሰበር ማትፈልግ ልክ ነው በጣም ኢትዮጵያዊነቷን መጥቶል ኢትዮጵያዊነቷን ብታከብሩነት አሁን በዚህ ሰዓት እሱን በጣም ማግነንና ማግዘፍ አለብን ኢትዮጵያን ነገር ማለት ነው ምክንያቱም እንደቀል ይወሰድ ነው ነገር ነው ሁሉ ነገር ያንኩታኩተን የበጠበጠን ያለያየን ያለውና እሱን ነገር አጥብቀን መያዝ አለብን ከኛም ማልፎ ለልጆቻችንም በእያምናለሁ ጃኖባንድ የመመለስ ተስፋ አለው ይለው አሁን በዚህ ሰዓት ያው ሁሉም በየራሱን ስራ እየሰራ ነው ያለው ወደፊት ግን እንደ ሪዩኒየን ብለን ምንም አይነት ግጭት ከባድ ግጭት የሚባል ነገር ስለሌለን ወደፊት እግዚአብሔር በፈቀደ ሰዓት ተመልሰን የመስራት ሐሳቡ ይኖራል ግን አሁን በዚህ ሰዓት ሁሉም ወደ የራሱ ስራ ላይ ፎከስ እያደረገ ነው ምክንያቱም የኔም አልበም ጨርሻለሁ ኃይሉም ኦልሞስት ግማሽ ላይ ደርሷል የኔ ኦልሞስት አልቆ ቁጭ ያለ አልበም ነው ለማውጣት ምክንያቱም ይሄንን ሐሳብ ድሮም ሁላችንም ወደ የፊናችን ሳንሄድ አልበም ስለማውጣት የራሳችንን እናወራ ነበር ምክንያቱም ሁሉም ጋር ያለ የታመቀ ፖቴንሻል አለ ብለን ስላመንን ማለት ነው እና አሁን ወደዛ መንገድ ሁሉም እየሄደ ነው እንደሚታየውና እንግዲህ እሱንም እየሰራን የሆነ ጊዜ ላይ ደግሞ እግዚአብሔር ካለ ሪዩኒየን ብለን ብንመጣ ትልቅ ነገር ነው ብያለሁ ለምሳሌ ኮንሰርት ቢታሰብና ከሃሌሉያ ጋር አበባና ንብ መጫወት አለባችሁ ለኔ ሰርግ ቢላ አንድ ሰው ምን ቸግራል ትጣምራላችሁ ወይስ አው ጊዜው ሲደርስ እንደማለ አሁን ግን አይደለም አሁን ፎከስ ያደረግ ነው እንደነገር ራሳችን ስራ ላይ ነው ያው እንግዲህ ኢትዮጵያ ያለችበት ሁኔታ ይታወቃል ሁሉም የተለያየ ግንባር ላይ ነው እኛ መረጃው ላይ ነው እርዳታ ማሰባሰቡ ላይ ነው የ100,000 ብር ቻሌንጅ ጀምረናል ዲበክ ሁሉ የትኛው ግንባር ላይ ነው የኔ ግንባር ይሁን እንደምታዩ በሙዚቃው ሁሉንም የሚያነቃቃ ሞር ኢትዮጵያዊነትን የሚያጎላ አንድነታችንን በደንብ የሚያጠነክር ሙዚቃ በመስራት ያማበርከት ነው በዚህ ሰዓት ብድግብዬ አንድ የስክስታ ዘፈን ወይ ዳንስ ዘፈን ባወጣ ሰልፊሽነት ነው ይሄ ዝም በየሳሰበው ለቅሶ ቤት ሄዶ እንደመስፈን አይነት በቅ ኤግዛክትሊ ስለዚህ ሁላችንም በተሰጠን ጊፍት ከማዋጣት ወደኋላ ማለት የለብንም ብያምናል ዲበክ ሁሉ ዘብናናው ዝግጁ ናችሁ እንዴት ነው በጣም አሪፍ ስራ ነው ለሰይፉ በኢቢኤስ ተመልካቾች ላይቭ ይቀርባል በተለያዩ ሚዲያዎች ላይ የተጫወተ ነው ወቅቱን በደንብ የሚገልጽ የሚያፋቅር ዜማ ነው መልካም እድል ብያለሁ ዲበክ ሁሉ Thank you. I'm a signal. ሲኒማ ፕሪፍለፊት ቁጥር 2 4 ኪሎ ሚኒሊክ ትምርት ቤት ፍለፊት ክሎዝ ሲቲ የወንዶች አልባሳት ክራፍት ኖሌጅ
እሷ ያገኘችው ንድል ማንንም ሰው ያገኘው ደስ ይላታል። ህይወቱን ለመቀየር ይወስ አሁን ምንቱና ይመስል ከምንሰጣቸው ኮርሶች በጥቂቱ ሶፍትዌር ቴስቲንግ MuleSoft AWS DevOps Azure DevOps Java Microservices በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ አይቲ ባለሙያ ያደርጎታል። በየትኛው ቦታና የስራ መስክ ላይ ሆነው እቤቱም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ ፕሮፌሽናል ሲሆኑ አብረናቸው ተጋር 100% ወደ ስራ እናሰማለን። የመቶ ሺህ ዶላር ተከፋይ ክራፍት ኖሌጅ ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ ይበታል። የጠዋት ሰው ነኝ እኔ። ነገ ለመገንባት በቀጥታ በኦንላይን የአይቲ ትምህርቴን እየተማርኩ ነው። አይቲ በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ፣ እናንተ ደግሞ የተለያዩ ምርጫዎች አላችሁ። ዛሬ ምን እንደሆነ ይመስገቡ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት። Beauty by Josie ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Josie ከፈቱላችሁ። Beauty by Josie የሜካፕ እና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያስውባል። የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን። ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ Golden Plate Restaurant የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት። Golden Plate Restaurant ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ ቢዝነስ ክላስ ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርሶን ምድር ላይ በምግብ ላይ አንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate Restaurant ይጠብቆታል። Golden Plate Restaurant ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የGolden Plate ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ። Golden Plate Restaurant